ሰላም ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እኔ ጋር ሁሉ ሰላም ነው፣ ፈጣሪ ይመስገን። ዛሬም ቮካቡላሪ እንቀጥላለን ማለት ነው። ሁሌም እንደምነግራችሁ እንግሊዝኛ ለማወቅ ዋና ወሳኝ ነገር ቮካቡላሪ ቃላቶችን ማወቅ ነው። ከዛ በኋላ እነሱን እየገጣጠምን የፈለግነውን አረፍተ ነገር መስራት እንችላለን። ስለዚህ ይሄ ትምህርት የሚቀጥል ነው። ሌላ ብዙ ክላሶችም ይኖሩታል። ዛሬም እንደተለመደው የተወሰኑ ቃላቶችን ካየን በኋላ እነሱም ደግሞ በአረፍተ ነገሮች ውስጥ ያስገባን እንግሊዝኛ በቀላሉ እየተማር እንቀጥላለን። ቮካቡላሪ መዝገበ ቃላት ሙዚክ ስቶር፣ ሙዚክ ስቶር ሙዚቃ ቤት። ጀወለሪ ስቶር፣ ጀወለሪ ስቶር ወርቅ ቤት። ቡክ ስቶር መጽሐፍ ቤት። ቡክ ማለት መጽሐፍ ነው። ቶይ ስቶር የአሻንጉሊት መሸጫ። ቶይ አሻንጉሊት ማለት ነው። ካርድ ስቶር ካርድ መሸጫ። ሙዚክ ስቶር ሙዚቃ ቤት። ጀወለሪ ስቶር ወርቅ ቤት። ቡክ ስቶር መጽሐፍ ቤት። ቶይ ስቶር የአሻንጉሊት መሸጫ። ካርድ ስቶር ካርድ ቤት። ኦፕቲሻን መነጽር መሸጫ። ትራቭል ኤጀንሲ የጉዞ ወኪል። ፍሎሪስት አበባ ሻጭ ወይም መሸጫ። ፍላወር ማለት አበባ እንደሆነ ታውቃላችሁ። ፍሎሪስት አበባ ሻጭ ወይም መሸጫ። ቪዲዮ ስቶር ቪዲዮ ቤት። ቢዩቲ ኦር ሄር ሳሎን የቁንጅና ሳሎን። ኦፕቲሻን መነጽር መሸጫ። ትራቭል ኤጀንሲ የጉዞ ወኪል። ፍሎሪስት አበባ ሻጭ ኦር መሸጫ። ቪዲዮ ስቶር ቪዲዮ ቤት። ቢዩቲ ኦር ሄር ሳሎን የቁንጅና ሳሎን። የተወሰኑ ቃላቶችን እንጨምርና ከዛ አረፍተ ነገር እየሰራን ያይ እንሄዳለን። ማተርኒቲ ሾፕ፣ ማተርኒቲ ሾፕ። ያው ማተርኒቲ የሚለውን ወርድ ካያችሁ በብዛት ከእናት ጋር የሚገናኝ ነገር ነው። ማተርኒቲ ሾፕ የእርጉዝ ልብስና ቁሳቁሶች መሸጫ። ማተርኒቲ ሾፕ የእርጉዝ ልብስና ቁሳቁሶች መሸጫ። ኤሌክትሮኒክስ ሾፕ የኤሌክትሮኒክስ ሱቅ። እስካላተር ባለደረጃ ሊፍት ወይ አሳንሰር የሚባለው። ኢንፎርሜሽን ቦክስ መረጃ መሰጫ ቦታ። ማተርኒቲ ሾፕ የእርጉዝ ልብስና ቁሳቁሶች መሸጫ። ኤሌክትሮኒክስ ሾፕ የኤሌክትሮኒክስ ሱቅ። እስካላተር ባለደረጃ ሊፍት ወይም አሳንሰር። ኢንፎርሜሽን ቦክስ መረጃ መሰጫ ቦታ። ማተርኒቲ ካያችሁ የትም ቦታ ከእናት ጋር የሚገናኝ ነገር ነው የሚያሳየው። ማተርኒቲ ሄልዝ ሲባልም የእናቶች ጤና ብዙ በቃ ማተርኒቲ የሚለውን ወርድ ካገኛችሁ ከእናቶች ጋር ነው በብዛት የሚገናኘው። አሁን ደግሞ ቅድም ካየናቸው የተወሰኑ ቃላቶችን ያስገባን አረፍተ ነገር እየሰራን ትርጉማቸውን እያየን እንሄዳለን። let us go to the jewelry ወደ ወርቅ ቤቱ እንሂድ። ጀወለሪ ማለት ወርቅ ቤት እንደሆነ አይተናል። let us go to the jewelry ወደ ወርቅ ቤቱ እንሂድ። I need to buy card I need to buy card ካርድ መግዛት እፈልጋለሁ። ካርድ መግዛት እፈልጋለሁ። where is the music store የሙዚቃ ቤቱ የት ነው? ሙዚክ ስቶር ሙዚቃ ቤት እንደሆነ አይተናል። ዌር ማለት የት እንደሆነ ታውቃላችሁ። ዌር ኢዝ ዘ ሙዚክ ስቶር የሙዚቃ ቤቱ የት ነው? እዚህ ጋር ጀወለሪን አይተናል ቅድም ካየናቸው ቃላቶች። ደግሞ ሙዚክ ስቶርን አይተናል። ሙዚቃ ቤት የቱ ጋር ነው በሚለው አረፍተ ነገር ውስጥ በማስገባት ደግሞ ሀሳባችን በጥያቄ መልክ ስንገልጽ በዛ ፎርም ደግሞ ሌላ ምሳሌ Could you tell me where the electronics store የኤሌክትሮኒክስ መሸጫው የት እንደሆነ ልትነግረኝ ትችላለህ? ኤሌክትሮኒክስ ስቶር ማለት የኤሌክትሮኒክስ እቃዎች መሸጫ እንደሆነ አይተናል። እዚህ ጋር በአረፍተ ነገር መልክ ስናይ Could you tell me where the electronics store የኤሌክትሮኒክስ መሸጫው የት እንደሆነ ልትነግረኝ ትችላለህ? Could you tell me where is the beauty salon is
የቁንጅና ሳሎን የት እንደሆነ ልትነግረኝ ትችላለህ? ቢዩቲ ሳሎን ማለት የቁንጅና ሳሎን ወይም የውበት ሳሎን እንደሆነ አይተናልና በመጀመሪያው ፔጅ ቃላቶችን ትርጉማቸውን በምናይበት ጊዜ በሱ አይተናል። ቢዩቲ ሳሎን ማለት የቁንጅና ሳሎን በአረፍተ ነገር መልክ ስናይ could you tell me where is the beauty salon is? የቁንጅና ሳሎን የት እንደሆነ ልትነግረኝ ትችላለህ? ሌላ ኤግዛምፕል ጨምረንያ where is the travel agency? where is the travel agency? ትራቭል ኤጀንሲ ማለት የጉዞ ወኪል እንደሆነ አይተናል። የጉዞ ወኪል የት ነው? የጉዞ ወኪል የት ነው? where is the maternity shop? ማተርኒቲ ሾፕ ምን ነበረ? የእርጉዝ ልብስ እና ቁሳቁሶች መሸጫ እንደሆነ አይተናል። where is the maternity shop? የእርጉዝ ልብስ መሸጫ ሱቅ የት ነው? where is the travel agency? የጉዞ ወኪል የት ነው? where is the maternity shop? የእርጉዝ ልብስ መሸጫ ሱቅ የት ነው? ሁለት ቃላቶችን ቅድም ካየናቸው ውስጥ በዚህ በአረፍተ ነገር ውስጥ አስገብተን አይተናል። አንደኛው ትራቭል ኤጀንሲ እና ሁለተኛው ማተርኒቲ ሾፕ። እንደዚሁ ሌሎችንም ቃላቶችን እንደዚሁ ካየን በኋላ በአረፍተ ነገር መልክ ያየን እንቀጥላለን። ከዚህ በፊት ያሉትን ቪዲዮችን ያላያችሁ ቪዲዮችን ለማየት ሞክሩ። ይሄ ትምህርት የሚቀጥል ነው። ሌላ ክፍልም አለው ይቀጥላል። ስለተከታተላችሁን በጣም አመሰግናለሁ። ላይክ ማድረጋችሁ እንዳትረሱ። ሳብስክራይብ ያላደረጋችሁ ሳብስክራይብ በማድረግ ቤተሰብ ሁኑ። ይሄ ቪዲዮ ከጠቀማችሁ ሌሎችም ሼር አድርጉላቸው። ይሄ የቻናሉ ዓላማ እንግሊዝኛ በቀላሉ እንዴት ማወቅ እንደምንችል እንግሊዝኛ ለጀማሪዎች ተብሎ